እኛ ሴቶች ሆነ ሁኔታ ውስጥ ስንገባ የሚረዳንን ወንድ እንወዳለን። ፊቷን አይተን ዛሬ ከፍቶሻል ምን ተፈጠረ? ደስ ብሎሻል ምን ተገኘ ልትላት ይገባል። ወንድ ልጅ ፍቅረኛም ሆነ ትዳር ከመያዙ በፊት እንደናንተ ይሄንን ውቀት ያላችሁን ሰዎች ጠጋ ብሎ አስተምሮ ራሱን ነው ወደ ትዳርም ወደ ፍቅር መግባት ያለበት። አንቺ ላገባው ስኛለሁ። እኔ ማግባት አልፈልግም። ምን አድርጊ ነው የምትለኝ? ስለዚህና ስለሷ ምንም ተጠቅም ነገር አለ? ለምን ሪከፈልኩት ያለው ተዋጋ ማይቀባ? እኔና አንቺ ሁለት ዓለም ሰዎች ነን። እኔና እሱ እህትና ወንድም እኮ ነን። ወይኔና እኔ ወጣኝ። ወደ ቀጣዩ ገጽ እንለፍ። እውነትሽ ነው? ምን አሷሽ? አረማዬ በማዬ ምን ያስገለፍጥሻል? እማዬ አባባልክ እና እማዬን አባዬ ልበልልሽ? ለግምገማ አይደለም የመጣሁት። ጸጉሬን ስጠኝና ልሂድበት። ይኸውልሽ ክንዴን ትቀምሻለሽ። ይኸውልሽ እየተፈጥጥሻል። ቲቪቲ ቪዲ ያለባት በዱላ ይስተካ። እኛ አስደብድብልኝ አንተ። ለምን ነው ጣጣ ተምትነደው? አረ በማዬ ሙት ስሚናታል። ያገር ሽማግሌ ይሆናሉ ብለን እናስባቸው። እነሱ እንኳን አባባ ነባካቸው አባባ የጉምጉም ምርኩስ ትወደኛለች እያሉ አይደል የሚሆን? አደል ገንዘቡን ሌባ ነሽ ይያልከ ነው? የ500 ብር ምናምን ደሽ 30 ሺህ ብር ይበላ። አረ እንዴት ቻልሽበት? እንዶ ይሄ መጋለጥ ነው እንዴት ቻልኩበት? አረ እንዴት ቻልኩበት? አረ እንዴት ቻልኩበት? አዳቢውት ግዴለም አራቢት